ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልን አዲስ አበባዎች ነን። ሳምንቱን እንግዲህ በጣም አነጋጋሪ የነበሩ የመዝናኛ ዜናዎች፣ የኢንተርቴንመንት ጉዳዮች እናቀርብላችኋለን። ተከታተሉ። ወደ መጀመሪያ ጉዳይ ስንወስዳችሁ እንግዲህ አርቲስት ያሬድ ነጉን ይመለከታል። ያሬድ ነጉ እንግዲህ ሰሞኑን ባለፈው ሳምንት እስር ቤት ገብቶ ነበረ። እስር ቤትም የገባበት ምክንያት መጠጥ ቤት ውስጥ እንግዲህ ሰዎችን እንደሰማነው ከሆነ በጠርሙስ ፈንክቶ ነው እና የተለያዩ ክሶች አሉበት። የመጀመሪያ ክሱ እንግዲህ አንድ ታዋቂ በሆነ ቦሌ በሚገኝ አንድ ምሽት ቤት ውስጥ እየተዝናና እያለ አንድ ወጣት ጋር በመጣላት የሚጠጣበትን አልኮል የያዘ ጠርሙስ አንስቶ ልጁን በመፈንከቱ ፖሊስ በአካባቢው ተገኝቶ ያሬድ ነጉን ከዛው ከሌሊቱ 8 ሰዓት ጀምሮ ለተወሰኑ ቀናቶች ወደ እስር ቤት ወስዶት ነበረ። ከዛም በኋላ ከአንድ ከሁለት ቀን እስር በኋላ በ10,000 ብር ዋስ ለቆት ነበረ። ሌላው ባለፈው ሰኞ የዛሬ ሳምንት ማለት ነው ፍርድ ቤት ቀርቦ ነበረ። እንደሰማነው ከሆነ ሁለት የተዘጉ ፋይሎች ነበሩ። የመጀመሪያው ክስ የነበረው እንደሚታወቀው ያሬድ ነጉ አንድ ምሽት ቤት ውስጥ እንደዚሁ እየተዝናና ያለ ከጠባቂዎቹ ወይ ከጋርዶቹ ጋር ባለመስማማቱ ሽጉጡን አውጥቶ ስላስፈራራ በዛ ምክንያት ተከሶ ነበረ እና ሌላው ደግሞ ሶስተኛው ጠጥቶ በማሽከርከር እንደዚሁ ጠጥቶ ሲያሽከረክር ተጠርጥሮ ተይዞ ተከሶ ነበረ። ፍርድ ቤቱ እንግዲህ ያሬድ ነጉ ባለመገኘቱ ጉዳዩን ዘግቶት ነበር። ነገር ግን ሰኞ ዕለት በመጀመሪያው ክስ ማለትም ከዚህ ከሚላን ሀዱሽ ጋር በመጣላቱ በዛ ምክንያት ወደ ፍርድ ቤት በሚሄድበት ጊዜ እነዚህን የበፊቶቹን ሁለቱን ጉዳዮች ፍርድ ቤቱ አውጥቶ በሶስት ጉዳዮች እንግዲህ ከሶታል። እንደሰማነው ከሆነ የመጀመሪያው እንደሚታወቀው በ10,000 ብር ዋስ ወጥቶ ነበር፣ ሰው የፈነከተበት ማለት ነው። ይሄኛው ደግሞ በሽጉጡን አውጥቶ በማስፈራራቱ ደግሞ በዛውም በተወሰነ ባልታወቀ ብር ጠጥቶ በሚያሽከረክርበትም ጊዜ በተያዘበት እንደዚሁ በብር በዋስ ተለቋል ማለት ነው። ያሬድ ነጉ ጉዳዩን ካየ በኋላ ፍርድ ቤት ተለዋጭ ቀጠሮ ሰጥቶት እንግዲህ ሌላ ጊዜ እንዲመለስ አዞታል። ያሬድ ነጉ ስለዚህ በሚቀጥለው ፍርድ ቤት ሲቀርብ እነዚህ ሶስቱ ጉዳዮች ይታዩለታል ማለት ነው። ከቅርብ ጊዜ ወዲህ እንግዲህ ያሬድ ነጉ በጣም በተለይ ጭፈራ ቤት ውስጥ ትንሽ ባህሪው አስቸጋሪ የሆነ መጥቷል። እንግዲህ ሽጉጥ መምዘዝ በጣም ትልቅ ወንጀል ነው። ለዚሁም መጠጥ ቤት ውስጥ እንግዲህ እሱን የሚያክል አርቲስት፣ ታዋቂ ሰው ጠርሙስ አንስቶ እንደ ሃይስኩል ፍንዳታ ሰው መፈንከቱ ብዙም ደስ የማይል ነገር ነው። ያሬድ ለማንኛውም ጠጥቶ ማሽከርከሩ አንደኛ እሱ የመድረክ ሰው ነው፣ በጣም ብዙ ወጣቶች ይከተሉታል። እንደዚህ መልካም ያልሆኑ ነገሮች ማድረግ በጣም አሪፍ አይደለም። ስለዚህ ራሱን ገዝቶ በተለይ ይሄ የጠጥቶ ማሽከርከር ለሱ ብቻ ሳይሆን ለሌላውም ስለሚተርፍ እዚህ ላይ ቢጠነቀቅ ጥሩ ነው። ሌላው እንግዲህ በሰበብ አስባቡ ደግሞ ሽጉጥ መምዘዙ ብዙም ደስ አይልም። ያው ስራው ላይ አተኩሮ እንደውም የመጀመሪያ አልበሙ ቢሰራ በጣም መልካም ነው ብዬ አስባለሁ። ለማንኛውም ያሬድ ሰሞኑን እንግዲህ 50 ሴንት ሆኗል በአዲስ አበባ ውስጥ። ወደ ሁለተኛው ጉዳያችን ስንወስዳችሁ እንግዲህ ጎሳዬ ተስፋዬ በጓደኞቹ ሰርፕራይዝ ሆኗል። ሰሞኑን እንግዲህ አንድ ክሊፕ በጎሳዬ በራሱ በዩቲዩብ ገጹ አንድ ክሊፕ ተለቋል። ካያችሁት ሰርካለም የሚል እና እዛ ክሊፕ ላይ የተለያዩ ዘፋኞች አሉ፣ ያሬድ ነጉንም ጨምሮ የተለያዩ አርቲስቶች እንግዲህ ሰርፕራይዝ አድርገውታል። ቡዜማን፣ ታደለ ሮባ፣ እንደዚሁም ያሬድ ነጉ፣ አክተር ተዋናይን ዳንኤል፣ እንደዚሁም የተለያዩ አርቲስቶች እንግዲህ ሰርካ አዲስን በዚህ መልኩ እንደምታዩት ምስሉ ላይ ሰርፕራይዝ አድርገውት ቪዲዮ ክሊፕ ሰርተውታል። ባለቤቱ ደግሞ ፕሮዲውስ በማድረግ እንደዚሁም አርቲስት ዳንሰኛ ጌታነህ ደግሞ ዳይሬክት በማድረግ ሰርክ አዲስን በጥሩ ሁኔታ አቅርበዋል። እንግዲህ እንደሰማነው ከሆነ ሙሉ በሙሉ ይህንን ጉዳይ ጎሳዬ አያውቅም ነበረ እና ምንድን ነው ካለቀ በኋላ ጠርተው አንድ ጉዳይ አለ የአስቴር አወቀን ሙዚቃ እኔ ዳይሬክት አድርጌዋለሁ ብሎ ጌታነህ ዳይሬክተሩ ይደውልለታል። እሱን ተመልከትልኝ ጥሩ ከሆነ ብሎ ይጠራዋል። ከዛ ከፍቶ ያሳየዋል። ከፍቶ ሲያሳየው የራሱ ሰርክ አዲስ እንደሆነ
ሲያይ በጣም በጣም ሰርፕራይዝ ሆኖ በጣም አመስግኗቸዋል። እንግዲህ ወደ 5 የሚሆኑ ከዛም በላይ የሚሆኑ እንግዲህ ታዋቂ አርቲስቶች ተሳትፈውበታል እዚህ ክሊፕ ላይ እንደምታዩት። እና በጣም ያመር ዘፈን ነው ዘፈኑ ሰርግ አዲስ እንደምታቁት። እና በዚህ መልኩ እንግዲህ በጌታነ ዳይሬክት ተደርጎ በባለቤቱ ፕሮዲውስ ተደርጎ ቀርቦላችኋል። ከተታ ራሱ ጎሳዬ ተስፋዬ ዩቲዩብ ገጽ ገብታችሁ መመልከት ትችላላችሁ። በጣም በጣም ደስ የሚል ክሊፕ ነው። ዘፈኑ ያው የታወቀ ነው፣ በጣም ምርጥ ዘፈን ነው። በዚሁ ከሙዚቃው ሳንወጣ እንግዲህ የቴዲ አፍሮ ኮንሰርት በሚቀጥለው ቅዳሜ ይቀርባል በመስቀል አደባባይ። በጣም በጣም በጉጉት የተጠበቀ ነው። በባለፈው ሚሊኒየም አዳራሽ በነበረው ፕሮግራም ብዙ ብዙ አድናቂዎቹ ቦታ ሳያገኙ ተመልሰዋል። ስለዚህ ቅዳሜ ዕለት ቅዳሜ ምሽት እንግዲህ ደም የሚመጣው ቅዳሜ ምሽት በመስቀል አደባባይ በጣም በጣም ትልቅ የሆነ ኮንሰርት ይጠበቃል። መግቢያው ታውቋል። ከነገ ጀምሮ በዳሽን ባንክ እንግዲህ ትኬት መሸጥ ይጀምራል። የመጀመሪያው ኖርማል ክፍያው 300 ብር ሲሆን ቪአይፒ 600 ብር እንደሆነ ሰምተናል። ስለዚህ የቴዲ አፍሮን ኮንሰርት መታደም ለምትፈልጉ ከነገ ጀምሮ ከማክሰኞ ጀምሮ በዳሽን ባንክ ትኬቱን ማግኘት እንደምችሉ ራሱ ቴድሮስ ካሳሁን የቴዲ አፍሮ በራሱ ገጽ አስታውቋል። የዛሬ ፕሮግራማችንን ይመስላል። አዲስ አውቶችን ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካሙን ሁሉ እንመኛለን። ጤና ይስጥልኝ።